እንደከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። ድምጼ ፍርፍር ብሎባችኋል ስለምናጋጣሚ በአሲድ ምናምን ቤቱን ሳጥብ ካፍኖኛል ትንሽ እና ለዛ ነው እንዳትነግጡ እንዳትሉ እና ያው የኔ ሳይነት ስታወቀ ነው ሁላችሁም ታውቃላችሁ እና ትንሽ አፍኖኛል ማለት ነው። እና ዛሬ ይዤላችሁ የመጣሁት ምንድን ነው ለቤቴ መብራቶች ገዝቻለሁ። እውነት ለመናገር ካሰብኩት በላይ ብዙ ወጪ አውጥቻለሁ ለመብራት። መብራቶች ለመግዛት ይህን ያህል ብር ወጪ ይደረጋል ብዬ እግዚአብሔርን አስቤ አላውቅም። ግን በጣም የተገረምኩት የገዛኋቸውን መብራቶች አሳያችኋለሁ፣ ዋጋቸውንም እነግራችኋለሁ። ማወቅ ለምትፈልጉ ሰዎች ይጠቅማችኋል ብዬ ስላሰብኩኝ ነው ማለት ነው። እና መብራቶቹን አሳያችኋለሁ፣ ዋጋቸውን እነግራችኋለሁ። በጣም የተገረምኩት በጣም የምደነግጠው ይህን ያህል ብሩ ብዬ ሁሉ እቃውን የገዛሁት ማለት ነው። አንዴ የሆነ ነገር ለማስተካከል ስታስቡ በቃ ማለት ያንን ነገር ማድረስ አለባቸው ጥግ ድረስ። ስለዚህ እኔ የማስብበት ስለሆነ በጊዜ ለማካተት ተነሳሁት። ብሩ ውድ ቢሆንም መግዛት ያልቀረም እና ግን በጣም ተገርሚያለሁ። እግዚአብሔር እንደዚህ ጉዳይ መስለኝ ነበር። ስለዚህ የገዟቸው መብራቶች የኪችን የሳሎን እና የመኝታ ቤት ምን አይነት መብራቶችን ገዝቻለሁ የሚለው ነገር አብረን ያለኝ የጨረስኩት ብር 12100 ብር። አሁን ድጋሚ ይሄ ምንድነው ለሶኬት የሆነ ነገር ብሎ ደግሞ 100 ብር 12200 ብር ጨርሻለሁ ማለት ነው። ይሄ እንኳን ለሶኬት ውስጥ ማድረጊያ ነው። ሶኬቶቹ ብቻ ውስጥ የሚከተቱ አሉ ግን ያላክም እንግዲህ ሙያው ይልኝ እና ይሄ እንኳን 10 ብር ነው ወደ 15 ወይም ይሄ ማለት ነው። ግን ዋናው አምፖሎቹን ላሳያችሁ፣ አምፖሎቹን ላሳያችሁ። መጀመሪያ ከኪችን ከገዛሁት አምፖል ላሳያችሁ። ለአምፖል 12000 ብር ያላችሁ ለኪችን የገዛሁት ይሄ ክብ ነች እና ነጭ ነው የምታበራው። ሲምፕል ነው። ይሄ እንኳን ርካሽ ነው። ርካሽ ነው ስላችሁ ልክረችኋለሁ። ይሄ ገዛ ይሄኛው ዋጋው በኢትዮጵያ 500 ብር ማለት ነው። ይሄ ቀላል ይሄ ቀላል ምናምን ናቸው። ይሄ ቀላል ነው። እግዚአብሔርን በጣም የሚገርም በእነዚህ ካፈሮች እንደምኖር ከባድ ነው። እስኪ በመቀጠል ደግሞ የመኝታ ቤቱን ላሳያችሁ። ለመኝታ ቤት የገዛው ይሄ ነው። በግን ገና አልተገጣጠመ እንዲህ ውበቱን ማየት እንደምትችሉ አላውቅም። ይኸውላችሁ እንዳው ሰብር ደግሞ ይኸውላችሁ ይሄ እንትን አለው ላይቱ እዚህ ጋር በምታዩት ጠርፍ ምናልባት ወደ ተፈጋቸዋለሁ እሱ ይሰራ ከተጨረሰ በኋላ ነገር የሚገጠመው እዚህ ጋር ሌላ ለየት ያለ ላይት አለው ማለት ነው። በጣም የሚያምረው ሶስት አይነት ከለር አለው። ይሄ ስታሉ ማስታጠፉ ሶስት አይነት ከለር አለው ማለት ነው። ይሄ መኝታ ቤት ማለት ነው። ከዛ ነው መፍጫ ደግሞ ውድ ነው የገዛሁት ብዬ ሄድሬ ስደሙ ይህን ያህል ብር ወጥቼ ምናምን ስል ሰብሬው እንዳላት አልገባም አለባት። ከዛ በኋላ አስገባዋል አይደል ሸም እንዴት ያስገባው ዛሬ ብዙ ሰይ ያስገባው በማለት ይሄ ምንድን ነው? መጥበሪያ እኮ አላውቀውም። ለዛ እኮ ያወቁትን ማሳወቅ በጎነት ነው ሲሉ አልሰማህም? ከለማው ቀጥ ያለ አይደለማ። የሳሎኑን ደግሞ አሳያችኋል። ይሄ ዋጋው ይሄ የመኝታ ቤት የገዙት ዋጋት ማለት ነው። አንዱ አምፖል 1600 ብር። ይሄ ደግሞ ምንድን ነው? ይሄ ስፖት ነው የሚባል ስፖት ላይ ይህ በግዛሉ ስፖት ላይት ነው የምትባለው። እቺም ሶስት አይነት ከለር አላት።
ምናም በጣም ነው መታምረው ስትበራ ትለጠፋለች ትለጠፋለች ምንድነው አራት ሳሎን ላይ አራት ቦታ ላይ ተደረገ አራት ነው ከዘው ይሄ አራት ነው ከዘው ታሉ ታሉ ወላችሁ ወላችሁ አራት አራቱ አንዱ ዋጋው 400 ብር ነው ለደረጃ 380 ብር አንዱ 380 ብር ይገዛል ዋጋው አንዱ 380 ብር አራቱ 750 ማለት ነው 12000 ብር ቤት እንደመጣ ደረጃው ተላላች ይሄ አንዱ ብቻው 380 ብር ነው ብር ያቆታል ይሄ ደግሞ ሶኬቱ ነው አንዱ 120 ብር ይሳብ ይችላልና ይሄ ሶስት ስለተላው እ? ወደዚህ ከተደረገ ነገር ሶኬቷ ማብራሪያ መካኒክ ሶኬት አርመቸው ቆይ ሶኬቱ ይሄ ሶኬት ይሄ አንዱ 120 ብር ይሳብ ይሄ አንዱ 120 ብር ይሳብ ብዙ ነው ይበዛው የዚህኛው ደግሞ እንደረሙ ላሳያችሁ እቺ ማብራሪያ መካኒክ እቺ ማብራሪያ መካኒክ ለዚህኛው ደግሞ ቃይችን እንደረሰ ታዲያ እንትን ፓተርን ምን ነበር በማርያም አስቸግር ነገር አለላ ከናለው ማን ብቻ ነገር እኮ አይ ያ እንትን ነው ኡ ይሄ ነው ዲካብ ያ ሳይስ እኮ ቻርት ነው ዘጋ እሺ ሶኬት በቃ ስራ አለ እሺ አ ሶኬቱ ራሱ 120 ብር ነው አይደል ሶኬቱ 120 ብር እሺ እኛ ደግሞ ማማ ስፕሪንግ ነው የሚታገር እቺ ማማ ለማጥፋው አንዷ ማማ ስፕሪንግ ይሄ ማማ ስፕሪንግ ነው እቺ ማብራን ለማጥፋ አይነት ብቻ 180 ብር ብቻ አለው ሶኬቷ 120 ብር እቺ 180 ብር ብቻ ዛሬ ግን ቃል የተወደደ ይሄ የተበላው የተበላው የምስለኝ እንደኔ ከሚታወቅ ሰው ግዛት ትላል እሺ ሌላ መቀረ እሺ 180 ብር 120 ብር ሌላ ያሳያችሁ ምንድነው ማንኛው ነው ዛሱ አሰል ሌላ ዲም ላይት ቆይ የሳሎኑ አምፖል አብርተው ማለት ሌላ የራስ አይነት ሆኖ ደግሞ ሰባት አይነት ከለር ያለው አለ በሪሞት ነው የሚቀያየው ሰባት አይነት ከለር ነው ያለው እንደዚህ ወክሪም ይላል እንደዚህ የሪሞት አለ ሰባት አይነት ከለር አለ አሁን ያሳያችሁ ሰባት አይነት ከለር አለው በትች ይቀያየራል ሰባት አይነት ከለር አለ ይሄኛው ሜትሩ 70 ብር ያቺ ነው አይደል ትቀያየማ ደግሞ ሜትሩ 120 ብር ሳም ይገዛው ወደ 30 ምናምን ሜትር ይገዛው ለዚህ ባጠቃላይ ማለት ነው ማርያም ያዘምኩት ትልቅ ሜትር የሚያሰሩ ሰዎች ምን ያህል ይገዛሉ እነዚህ ለምን ታቤ ምን ያህል ብር ቆጥቶ ትልቅ ሜትር የሚያሰሩ ትልቅ እንጂ አላውቅ ባል እህ ማርያም ታገኝ ይመስላል ሜትሩ ሜትሩ 120 ብር እቺ 7 አይነት ከለር ያላት ማለት ነው ዋንኛው አምፖል ሲበሩ እንዴት እንደሚያምሩ ሱ ለቀጥታ ማለት ነው ታዲያ ለምን ታዘመተ ነው ስለዛላ ግን ያ ከመውጣው ይሄ
እና እቺ ማብራት 2800 ብር ገዟት ማለት ነው። በኢትዮጵያ 2800 ማጠቃለያ የቤት የመብራት እቃው የመብራት እነዚህ ገዟቸው ማጠቃለያ ብቻ 12200 ብር አጥቻለሁ ማለት ነው። ማለት ለምትፈልጉ ልጆች ነው። ባለፈውም ሴራሚክ ሰፈዛችሁ በጣም ሴራችሁ ይሻላችሁ። ለዛ ብለን ነው ቪዲዮ የሰራሁት እና ቤታችሁ ያሳደሳችሁ አላችሁ ለማሳደስ ያሳባችሁ ያላችሁ ሰዎች ተቀማጥራችሁ ልጅ በየ ስላሰብኩ ነው። ልጆች እንግዲህ ከተመቻችሁ ቪዲዮውን ላይክ ማድረጋችሁን አትርሱ። ይወዳችኋለሁ። ሰላም ነው።